ትንሽ ሂንት መስጠት ስላለብኝ ግጥሙን ከማንበብ በፊት ይሄን ግጥም የጻፍኩት የሆነ ጊዜ ማታ ላይ በጣም የሚያስደነግጥ ዶክመንተሪ ሁላችንም አይተን ነበርና ብዙ ቅሚያና ዝርፍ ያለበት የሜቴክ ዶክመንተሪ አይተን አንዳንዱ ሰው እንቅልፍ አልወሰደውም አንዳንዱ ሰው ያው የሚታወቀው እነት ቢኖርም ግን እንደዚህ ኦፊሻሊ ሲነገር ትንሽ ያስደነግጣልና በዛ ሁኔታ ያያለን በማግስቱ ጧት በ ጠቅላይ ሚኒስትሩ የFacebook official page ላይ እንደምን አደረራችሁ የሚል መልእክት አየን እና ከዛ ተነስቼ የጻፍኩት ግጥም ነው። አድረናል አዳር የሚያሳጣ ቅዠት ነግረውናል ቢሆንም ዛሬ ሻል ብሎናል ደግሞም የነገውን እርሱ ያውቀልናል ስንል አናቂ ነጥቆናል አድረናል ይልመድበት እሱ መሪ እንዲህ ሲጠይቅ እንዴት ነበር መልሱ ሀገር ገርበብ ብላ ተምድጃ ተጠዳ አንዱ ሲቆሰቁስ ሊያበስላት ሲዳዳ ሌላኛው ላዳፍን ርስቷን ሲቀዳ ሲያግሉን እየጋል ስንከስም እየጋምን ረመጡን ሆነን ውስጣ ውስጡን አለን አልሞትንም አልሻርንም ከስርነን ካመዱ አቃጣይ ይምጣና እሳትኑን ባንዱ መቼስ ህዝብ አይደለን የነጻው ጪ ለምዱ አድረናል ይልመድቦት እሱ መሪ እንዲህ ሲጠይቅ እንዴት ነበር መልሱ ደግሞ ለማመስገን አንድ እሱ አይደለም ወይ ከሀብት የተረፈን አሳዳሪ ሲያልም አቃሽቶን ከርመናል ሲገርፉን አድረውም ይመስገን ብለናል እነርሱ የኖሩ እኛ ኖረናል መቼም አይካድም ደንገርገር ብሎናል ደናደሩ ሲሉን ህልማለም መስሎናል ይልቅ ዋናው ነገር እርሶ እንዴት አድረዋል ፉት ብለው ወጥቷል የጎረቤቱና ቁርሱንስ ቀምሰዋል ከማም እየቁና ከኛ ጎራባቾ ቤት ካቃኑላቸው አድሯልሳቸው አጀቦት እንጂ እርሶስ አይከብዷቸው በሉ ባዛኝቱ ቁርሱን ካፎ ያድርጉ በባዶ አይወጣም ባዶ ቢቀርማዱ አፋፎት ነው የሚያይ በቃላት ሲያረግዱ የሆድ ይሆድማ በእጃ ዙር ይሰማል ጓደኛ ሲታማ ተሟጋቾ ካገራናት ያሉ ህግና መንግስትን እየቀላቀሉ መንግስት ከላይ አርገው ሲረግጡን ይዋሉ መንግስታቸው ሲከስም ባገር ሲባበሉ እጅ ወደ ላይ ሳይሆን ህግ ወደ ላይ ያሉ እንደምን ከርመዋል እንዴት ዋሉ አሁንም እዚያው ነው ተደብቀው ያሉ አለን
አለን አለን አለን እኛ ምን ሊሳነን ኑሮና ወይዘሮ እያነታረከን አድረናል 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 ይልመድቦት እሱ መሪ እንዲህ ሲጠይቅ እንዴት ነበር መልሱ እኛ ስለምዶብናል ምስጋና ያረሩ ይመስገን ይመስገን ከፍታ ለክብሩ እግዚአብሔር ሰማይ ላይ ነው የሚል ወግ ነግረውን እግዚአብሔር ሰማይ ላይ ነው የሚል ወግ ተነግሮን ዘመን እስኪ ዘምን እንዳንጋጠጥናለን ከግራችን ስር ጠጠር ያደናቀፈን ይልቅ ኤርሶስ አዳር እንዴት ነው ሰፈሩ በግራ ጎን ነው በቀኝዎት ያደሩ የቤቶስ አዳር ጓዳ ጉዳንጉዱ አስቤዛ ገስቷል በጧት ሳያፈፍዱ የልጆቾስ ነገር እንዴት ነው ትምርቱ ያስኳላውን ቃል ነው የርሶን ነው የሚወስዱ ወጥተው እስኪገቡ ሰብሰብ ብሏል ቀልቦስ እኛ ባለቤቶስ ክቡር መኝታውስ መሽቶስ ተሚነጋ ፍቅርን ነው የሚያፈስ አንድ ቤት በጆ አንድ ህዝብ በክርኖ ሚሊዮን አባውራ ነግቶ ሲንጠራራ የርሶን መንጠራራት ዘንግቶ ሲያጓራ አጥልቁልኝ ሲሎት ቆምጣ ካናቴራ ምን ይስማውታል ምንስ ገብቶታል የሚጋደሉለት መንገስ ይታክታል አድረናል ህዝቡም እንደሆነ ታክቶት ወይተታሎ ብሄር ባኮፋዳ ታድሎ ያን ይዞ ይዞራል ሰውነቱን ጥሎ በተቀደደለት ቦይ እየፈሰሰ ባወጡለት መስኖ ጠብን እያረሰ ደራሽ ያበቀለው ምርት ይሰበስባል በቀዳዳ ቁና ማንነት ይሰፍራል አድረናል እርሶ እንዴት ይዞታል ያኛውስ ቤተኛ የወዳጆ ባዳ ያገር አጥር ከፍተው ያሉት ቤት ለእንግዳ ለስክስታ ነው ብለን ሲታጠቅ ሲፈታ ክብሪት ከወዶታ እናቷን ትመታ አወይ መደናቆር ከራስ ጋር ቱማታ የገዥን ቆቅልሽ የሳት ዳር ጨዋታ ያሰረው ሲታሰር ሲያስር የተፈታ እንግዲህ አቅፍተው የቤት ውስጥ የቤት ነው የቻይናን ቆቅልሽ ውሏስ እንዴት ነው እያንዳንዱ ምመን ቆም ያለው የሚለው እያንዳንዱ ምመን ቆም ያለው የሚለው እኩል ሰውነቱ ቻይና ክንድ ላይ ነው የሆነ ሰውነና እርሶ እንዴት አደሩ ማሰሪያው ወጋግራ ያጥሮ ዳርዳሩ እባኮ ንጉስ ወይ በህይወት ይኑሩ አዳሮ ሆኗል ያገሬው አዳሩ